የአማራ ክልል ባለስልጣናት በመረብ ትግራይ በትግራይ ተወላጆች ላይ ጦር ወንጀልና በሰብአዊነት የሚፈጸሙ ወንጀሎችን ፈጽሟል ተብሏል። እንዲሁም በዚህ ዜና ላይ እነዚህ የመብት ተሟጋች ድርጅቶችን የሰላም አስከባሪ ኃይል በመረብ ትግራይ እንዲሰማራም ጠርቷል። ዝርዝር ዜናውን እናደርሳችኋለን። የአማራ ብሔራዊ ንቅናቄ ፖለቲካ ፓርቲ ብልጽግና ህዝብ ለህዝብ ግጭት ለማውረድ የሚያደርገውን ኃላፊነት የጎደለ ሙከራ እንዲያቆም ሲል ጠይቋል። አልሸባብ መሪዎችን ኢላማ ማድረጉ ተሰማ የሚል መረጃም በዛሬ የምንነግራችሁ ለሌላኛ ዜናችን ነው። የተመጸጠው ምክር ቤት በተገደሉት ሰላማዊ ሰዎች ዙሪያ ትላንት ማምሻውን ተነጋግሯል። ሰላም ጤና ስጥልን ውድ ራራ ሚዲያ ተመልካቾቻችን እንደምን ቆይታችኋል? ይህ ራራ ሚዲያ ነው። የዛሬ የራራ አጫጭር መረጃዎቻችን ጀምሯል። ወደ ዝርዝር መረጃዎቻችን ከመላፋችን በፊት ለራራ ሚዲያ አዲስ ሆናችሁ ራራ ሚዲያን ላይክ፣ ሼር፣ ሰብስክራይብ እንድታደርጉ በመጋበዝ ወደ ዝርዝር መረጃዎቻችን አልፈናል። የአማራ ክልል ባለስልጣናት በመረብ ትግራይ በትግራይ ተወላጆች ላይ ጦር ወንጀልና በሰብአዊነት የሚፈጸሙ ወንጀሎችንም ፈጽሟል ብሏል። የአማራ ክልል የጸጥታ ኃይሎችና የሲቪክ ባለስልጣናት በኢትዮጵያ መረብ ትግራይ ዞን ከህዳር 2021 አቆጣጠር እንደ ፍረንጆቹ አቆጣጠር ጀምሮ በትግራይ ተወላጆች ላይ የጦር ወንጀልና በሰብአዊነት ላይ የሚፈጸሙ ወንጀሎችን ፈጽሟል ሲል አምኒስቲ ኢንተርናሽናልና ሂውማን ራይትስ ዎች ዛሬ ባወጡት አዲስ ዘገባ አመላክቷል። የኢትዮጵያ ባለስልጣናትም ብሔራዊ የማጽዳት ዘመቻን በስፋት በመደበቅ የክልሉ ተደራሽነትና ገለልተኛ ምርመራን በመገደብ ከፍተኛ ድርሻ ወስዷል በማለት ሪፖርቱ ከሷል። ከዚህ ምድር እናጥፋችኋለን ወይም ደግሞ በእንግሊዘኛ መጠሪያው we will erase you from this land crime against humanity and ethnic cleansing in Ethiopia Western Tigray zone ተብሎም የተሰየመው ባለ 240 ገጽ ሪፖርት በኢትዮጵያ ምዕራብ ትግራይ ዞን በሰው ልጆች ላይ የሚፈጸሙ ወንጀሎችና ብሔር መሰረት ያደረጉ ወንጀሎች በምዕራብ ትግራይ አዲስ የተሾሙ ባለስልጣናት እንዲሁም አማራ ክልል የጸጥታ ኃይሎችን በታማኝነት ሊሳተፉ የሚችሉበትን ሁኔታ ዘርዝሯል። ኢትዮጵያ ፌደራል ኃይሎች ዛቻ፣ ህገወጥ ግድያ፣ ጾታዊ ጥቃት፣ የጅምላ እስር፣ ዘረፋ፣ የግዳጅ ዝውውርና ሰብአዊ እርዳታ በመከልከል በመቶ ሺዎች የሚቆጠሩ የትግራይ ተወላጆችን ከመኖሪያ ቤታቸው በስልት ተባርሯል ይላል ይህ ሪፖርት። እነዚህ በትግራይ ሲቪል ህዝብ ላይ የተሳተፉት ስልታዊ ጥቃቶችን በሰው ልጆች ላይ የሚፈጸሙ ወንጀሎችና የጦር ወንጀሎችም ናቸው ብሏል። የሂውማን ራይትስ ዎች ስራ አስፈጻሚ ኬኔት ሮት ከህዳር 2021 ፈረንጆች አቆጣጠር ጀምሮ የአማራ ባለስልጣናት ተናይ ጸጥታ ኃይሎች በመረብ ትግራይ የሚኖሩ የትግራይ ተወላጆችን ከመኖሪያ ቤታቸው ለማስወጣት ያለሰለሰ የዘር ማጽዳት ዘመቻ አካሂዷል በማለት የአማራ ክልል ባለስልጣናት ተሳትፎ መጠንም ገልጿል። የኢትዮጵያ ዓለም አቀፉና ክልላዊ አጋሮች ምላሽ በመረብ ትግራይ እየተፈጸመ ያለውን ወንጀል አስከፊነት ማንጸባረቅ አልቻለም ያሉት ደግሞ አግነስ ካላማር የአምኒስቲ ኢንተርናሽናል ዋና ጸሐፊ ናቸው። እነዚህ የሰብአዊ መብት ተሟጋች ድርጅቶችም የሰላም አስከባሪ ኃይል በመረብ ትግራይ እንዲሰማራም ጠርቷል። አምኒስቲ ኢንተርናሽናልና ሂውማን ራይትስ ዎች የሰላም አስከባሪ ኃይል በመረብ ትግራይ እንዲሰማሩ ጠይቋል ይላል ይህ መረጃ። ሁለት ተቋማት ላለፉት 15 ወራት ያካሄዱትን ምርመራ ውጤት ተከትሎ በአካባቢው ያለውን አስከፊ የሰብአዊ መብቶችን ጥሰትን ለማስቆም በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል እንዲሰማራም ጠይቋል። ተቋማቱ ረቡዕ መጋቢት 27 ይፋ ባደረጉት ሪፖርታቸው በሁለቱም ተዋጊ ኃይሎች መካከል የሚደረጉ ስምምነቶች የሰላም አስከባሪ ኃይል ወደ ምዕራብ ትግራይ በአስቸኳይ ማሰማራትን ያጠቃለለም እንዲሁም ጥሪም አቅርቧል። እንደ መብት ተሟጋቾች ከሆነ የሰላም አስከባሪ ኃይል በስፍራው በማሰማራት የሰብአዊ መብቶችን ለማረጋገጥ የሰብአዊ እርዳታን ለማድረስና በትግራይ አደጋ ላይ የወደቁ ሰዎችን ለመድረስ ቁልፍ እርምጃ ይሆናልም ብሏል። በአካባቢው ያለው ችግር ውስብስብና በቀላሉ የማይፈታ ስለሆነ ዘላቂ መፍትሄ እስኪገኝ የሰላም አስከባሪ ኃይሉ በሁለቱም ወገን ያሉ ሲቪሎችን ሊከላከል ይችላልም ብሏል። ይህ የተለመደ ወይም በቀላሉ የምንሰጠው ምክረ ሐሳብ አይደለም። ነገር ግን የአፍሪካ ህብረት የሰላምና የጸጥታ ኮሚሽን የኢትዮጵያ ጉዳይ አጀንዳ አድርጎ ተወያይቶ አያውቅም። የተመድ የጸጥታ ምክር ቤትም ተጨባጭ እርምጃም አልወሰደም። ይህንን ምክረ ሐሳብ የምንሰጠው የጉዳዩን አሳሳቢነት እንዲረዱት መነሻ ሐሳብ ለመስጠት ነው ሲሉ የአምኒስቲ ኢንተርናሽናል የአፍሪካ ቀንድ የሰብአዊ መብቶች ጉዳይ አጥኚ የሆኑት አቶ ፍሳ ተክሌ ተናግሯል። በጉዳዩ ዙሪያም ከሚመለከታቸው አካላት ጋር ፊት ለፊት ውይይቶችን ጨምሮ ምክረ ሐሳብም እንደሚያቀርቡ አቶ ፍሳ አክሎ አስታውቋል።
ትላንት የአማራ ብሔራዊ ንቅናቄ አብን ፖለቲካ ፓርቲ ብልጽግናን ከሷል። ሰሞኑን በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና ከተማ ተፈጥሮ በነበረ ግጭት የበርካታ ሰዎችን ህይወት ማለፉን ይታወቃል። ምክንያቱም ምን ይሁን ምን በተፈጠረው የጸጥታ ችግር ህይወታቸውን ላለፉ ወገኖቻችን የአማራ ብሔራዊ ንቅናቄ ሀዘኑን ይገልጻል፣ ለቤተሰቦቻቸውን መጽናናት ይመኛል ሲል ከቅርብ ጊዜ ወዲህ 2014 ዓመተ ምህረት ከገባ በኋላ በብልጽግና ስልጣን የተቸራቸውን ባለስልጣናትን ያቀፈው አብን ነው ይህን መግለጫ ያወጣው። የአማራን ህዝብ ማህበራዊ ረፍት ይነሳል፣ በሂደትም ኢትዮጵያን ይበትናል ተብሎ ስራ ላይ የዋለው ህገ መንግስትና የአስተዳደር መዋቅር የአማራ ህዝብ ከፍተኛ ዋጋ የከፈለበትና እየከፈለበት የሚገኝ ቢሆንም ስርዓቱ ሁሉንም ኢትዮጵያን ከባድ ዋጋ እያስከፈለና የጋራ ቤታችን የሆነችውን ሀገራችን ኢትዮጵያን ህልውናዋን ከመቼውም ጊዜ በበለጠ አደጋ ላይ እንደጣለ አብን ያምናል ሲል በመግለጫው አሳስቧል። ሀገራችን ኢትዮጵያ ብሎ የሚቀጥለው የአብን መግለጫ ሀገራችን ኢትዮጵያ ለመበተን ኢትዮጵያውያን በብሔር በቋንቋ በሃይማኖት ተከፋፍሎ የማያቋርጥ የቀውስ አዙሪት ውስጥ ለማኖር ሽብርተኞች ስራ ላይ ናቸው። ስርዓት መዋቅር ምክንያት የንጹሐን ደም በከንቱ ሳይፈስ የነጋ ሌሊት የመሸቀንም የለም በአሸባሪዎቹ ምክንያት ሲል አብን ይገልጻል። ሰሞኑ የአማራ ክልል ሰሜን ሸዋ ዞን ውስጥ በምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ አውራ ጎዳና ከተማ ውስጥ የተፈጠረውን የጸጥታ ችግር በዚህ ማዕቀፍ ውስጥ የሚታይ ሆኖ ሳለ ግጭቱ የተለየ ክስተት ለማስመሰልና ችግሩን ወደ ህዝብ ለህዝብ ግጭት ለማውረድ የተሄደበትን ርቀት አብን ያወግዛል። ይህንንም የብልጽግና ቡድን ነው እያደረገ ያለው ሲል አብን ብልጽግናን በግልጽ መግለጫው ከሷል። ዜናዎቻችን እንደቀጠሉ ናቸው። አልሸባብ መሪዎችን ኢላማ ማድረጉ ተሰምቷል። ከቅርብ ጊዜ ወዲህ ኢትዮጵያ ቀጣይ ኢላማ ያናት በቅርቡ ጠብቁኝ በማለት ያስታወቀው አልሸባብ በአዲስ አበባና ሌሎች ሀገሪቷ ከተሞች ኢላማ ሊያደርግ እንደሚችል ከወራት በፊት ዜናዎች መሰማታቸው ይታወሳል። አሁን ደግሞ ይህ ከአልቃይዳ ጋር ግንኙነት ያለውና በሶማሊያ በስፋት የሚንቀሳቀሰው ጽንፈኛው ታጣቂ ቡድን አልሸባብ የሶማሊያ መሪዎችን ኢላማ ስለማድረጉ የደህንነት ምንጮችን አስታውቋል። የሶማሊያው የደህንነት ኤጀንሲ የአገሪቱ ፕሬዝዳንትና ጠቅላይ ሚኒስትር የሽብር ቡድን ኢላማ ውስጥ መግባታቸውን አስታውቋል። ብሔራዊ የመረጃና የደህንነት ኤጀንሲ በትዊተር ገጹ ላይ ታጣቂ ቡድኑ በአገሪቱ መሪዎች ላይ ጥቃት ለማድረስ ስለሸረበው ሴራ ለመሪዎች አሳውቃለሁ ብሏል። ኤጀንሲው በጉዳዩ ላይ ዝርዝር መረጃ ባይሰጥም ፕሬዝዳንት መሐመድ ፈርማጁንና ጠቅላይ ሚኒስትር ሁሴን ሮብለን ለመግደል በተሸረበው ሴራ ተሳታፊ የሆኑትን እያደንኩ ነው ብሏል። ይህ የኤጀንሲው ማስጠንቀቂያ የተሰጠው ሶማሊያ የዘገየ ምርጫ ማካሄድ ተስኗት በፖለቲካዊ ውጥረት በተያዘችበት ሰዓት ላይ ነው። ከቅርብ ጊዜ ወዲህም አልሸባብ በሶማሊያ የሚያደርሰውን ጥቃት አጠናክሮ ቀጥሏል። በቅርቡ አልሸባብ ከፍተኛ ጥበቃ የሚደረግለትን አየር ማረፊያ ላይ ጥቃት መሰንዘሩ ይታወሳል። ይህ አየር ማረፊያ የተባበሩት መንግስታት ቢሮዎች፣ የኤምባሲዎችና ሚስዮኖችን መገኛ ነበር። ከዚህ በተጨማሪ አልሸባብ በቅርቡ በሶማሊያ ማዕከላዊ ብሌደ ወይኒ ተብላ በምትጠራ ከተማም ባደረሰው ሁለት የአጥፍቶ ማጥፋት ጥቃቶችን 48 ሰዎች ተገድሏል። ከመዋጮቹ መካከል አንዷ የአገሪቷ የፌዴራል ፓርላማ አባል ነበረች። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በተገደሉት ሰላማውያን ሰዎች ዙሪያ ዛሬ ማምሻውን ተነጋግሯል። የተመድ ጸጥታው ምክር ቤት በዩክሬን ስለተገደሉ ሰላማዊ ዜጎች ዛሬ ይነጋገራል። የተባበሩት መንግስታት የጸጥታው ምክር ቤት ዛሬ በሚያደርገው ስብሰባ በዩክሬን በተገደሉ ሰላማዊ ዜጎች ላይ ያተኩራል ተብሎ ይጠበቃል። ስብሰባው በሚያካሄደው የዩናይትድ ስቴትስ ፕሬዚደንት ጆ ባይደን የሩሲያ ፕሬዚደንት ቭላድሚር ፑቲን በጦር ወንጀል ሊከሰሱ ይገባል ብለው በተናገሩበት ማግስት ነው። የማክሰኞው የምክር ቤቱ ስብሰባ የተባበሩት መንግስታት ድርጅት ዋና ፊ አንቶኒ ጉተረስ፣ የተባበሩት መንግስታት የሰብአዊ ጉዳዮች ኃላፊ ማርቲን ግሪንፌስ እንዲሁም የዩክሬን ፕሬዚደንት ቭላድሚር ዘለንስኪ ንግግር ያሰሙበታል ተብሎም ይጠበቃል። የዚህን ወር የምክር ቤቱን ተረኛ ፕሬዚደንት የያዘችው እንግሊዝ መሆኗን ተገልጿል። በመንግስታቱ ድርጅት የእንግሊዝ አምባሳደር ባርባራ ወድዋርድ በሩሲያ ወረራ በዩክሬን የተገደሉ ሰላማዊ ሰዎች ጉዳይ የስብሰባውን ቀዳሚ ማዕከል መነጋገሪያ ይሆናሉ ሲል ለጋዜጠኞች ተናግሯል። የዩክሬን የውጭ ጉዳይ ሚኒስትር ዲሚትሪ
ሚኒስትር ክሌባ ትላንት ሰኞ ረፋድ ላይ ጉዳይ ከጉተሬስ ጋር ተነጋግረውበታል። ንግግሩ በዩክሬን መዲና ዙሪያ በመተከኘው ቡቻ በሩሲያ ወታደሮች ሰላማዊዎች ላይ የተፈጸመውና በቅርቡ ቀናት ይፋ የተደረገውን ግፍን እንደምጨምርም በዚህ ላይ ተመላክቷል። ክሌባ ባስተላለፉት የትዊት መልእክታቸውም ላይ ዩክሬን የሩሲያ የጦር ወንጀሎችን በማሳየት ተጠያቂ ለማድረግ በተባበሩት መንግስታት ድርጅት ውስጥ ያሉትን ሁሉንም አማራጮች አሟጣ የምትጠቀም መሆኗን አጽንኦት ሰጥቷል ተብሏል። ሰላም።